ሰላም ሰላም የተከበራችሁ የሙዳይ ቲቪ ተከታታዮች እንዴት ናችሁ? ሰላም ነው አለን እግዚአብሔር ይመስገን። ሰላምታችን በእያላችሁበት ይድረሳችሁ። በዛሬ ቪዲዮአችን ደግሞ አንድ ሐሳብ ይዤላችሁ መጥቻለሁ። የመጣሁት ሐሳብ ደግሞ በተለይም ደግሞ ልባችሁ ለተሰበረ እናንተ ስብራት ወይም እናንተ ህመም ተሰምቶ ነገር ግን ህመማችሁን መፈወስ ባንችልም እንኳን ነገር ግን ከህመማችሁ እንድትወጡ የማስተማም ስራ አንዳንድ ሐሳቦችን ወለናንተ ለማድረስ ነው። እንግዲህ ሰው ሆኖ የሰው ልጅ ሆኖ በተለይም ደግሞ እድሜው ከ20 በላይ የሆነ ወይም ከ30 በላይ የሆነ ሰው በፍቅር አንድ እንኳን ልብ ያልተሰበረም ብሎ ቢናገር ውሸት ነው ብለን መናገር እንችላለን። ቢያንስ አንዴ በህይወታችን ልባችን ተሰብሮ ያውቃል። ነገር ግን ልባችን ተሰብሯልና እድሜ ልካችንን እያለቀስን እያዘንን መኖር ያለብን የሚል አስተሳሰብ ውስጥ መግባት የለብንም። ነገር ግን ልባችን አንዴም ሁለቴም ሶስቴም ተሰብሮ እንኳን ቢሆን ያ የተሰበርንበት ነገር ወደፊት ሊያስተምረን ይገባል፣ ጠንካራ ሊያደርገን ይገባል። እንዲሁም ደግሞ ስለ ዛሬው ትተን ስለ ነገ በማሰብ ወደፊት የተሻለ ህይወት መምራት አለብን የሚል ሀሳብ አለኝ። ስለዚህ የተሰበረ ልብ ለማከም ወይም ደግሞ ህክምና ለመስጠት የግድ ማጂክ መስራት የለብንም። ነገር ግን ቀለል ያሉ ነገሮችን ብናረግ ልባችን የተሰበረውን ልብ ማጽናናት እንችላለን፣ በተወሰነ መልኩ ማረጋጋት እንችላለን ብዬ አስባለሁ። ለነዚህ የሚሆኑ አንዳንድ ሀሳቦችን ቅድመ ተከተሉን ጠብቄ ወደ እናንተ አድርሳችኋለሁ። የመጀመሪያው የተሰበረ ልብ ለመፈወስ የሚያገለግለን ሀሳብ ልባችን እንግዲህ እንደደማ መቀበል መቻል። አንዳንዴ አለመቀበል የደረሰብን ነገር አለመቀበል ራሱ አስቸጋሪ ነው። ልባችን በተሰበረበት ወቅት መሬት ቢውጠን ሰማይ ቢከደን ብን በጣም ደስተኛ የምንሆንበት ጊዜ አለ። እጅግ በጣም ከፍተኛ የሆነ ስሜት ውስጥ እንገባና ወንዶችም ወደ መጠጥ ቤት ወደ ሱስ ውስጥ እንገባለን። ሴቶችም ደግሞ አላስፈላጊ የሆነ ሪሌሽንሺፕ ከማንፈልገው ሰው ጋር መተኛት፣ ከማንፈልገው ሰው ጋር ማደር፣ እንደዚህ አይነት ነገሮች እናበዛለን። ይሄ ለራሳችን የምንሰጠው ግምት እጅግ በጣም የወረደና የተገዳ ነው። ልባችን የተሰበረው እኔ ስለማረባ ነው ብለን ራሳችንን እንጎዳለን። ነገር ግን ልባችንን ለመጠገን መጀመሪያ ማድረግ ያለብን የደረሰብንን ነገር መቀበል ነው። በቃ ይሄ ነገር ደርሶብናል እኛ ስለሆነ ሳይሆን ማንኛውም የሰው ልጅ በዚህ ዓለም ላይ ሲኖር እንደዚህ አይነት ነገር እንደሚደርስበት ማመን መቻል አለብን። እዚህ ጋር ግን ጥንቃቄ ማድረግ ያለብን ብዬ የማስበው አንድ ጓደኛ ያጋጠመን ልንገራችሁ። በጣም የሚወዳት ልጅ ነበረች እና እሷ የማይሆን ነገር ወይም ደግሞ ልቡን የሚሰብረው ነገር ታደርግበታለች። ከዛ በኋላ ምር የሚያደርግ ያደረገው ከሆነች በደንብ የማይቀርባት ነገር ግን ዝም ብሎ በጓደኝነት ከነበራት ልጅ ጋር ዝም ብሎ እሷን ይጠራና ከእሷ ጋር አላስፈላጊ ነገር ውስጥ ይገባል። ምንድን ነው የሆነው? ልጅቷ ታረግዛለች። ልጅቷ ስታረግዝ እንግዲህ ሁለት ነገር ነው አሁን እዚህ ጋር የተፈጠረው። አንደኛ ልቡ ተሰብሯል፣ ሁለተኛ ደግሞ ሌላ ችግር ተፈጠረ። ልጅቷ ጸነሰች፣ ልጁን ማስወረድ አልቻለም። ምክንያቱም ልጁ መንፈሳዊ ህይወት ስላለው ማለት ነው። ስለዚህ ቢያስወርድ ደግሞ ሰው መግደልም ነው፣ ሌላ ችግር ውስጥ ነው የገባው። ስለዚህ ሌላ ሁለተኛ ችግር በራሱ ላይ አመጣ። ይሄ ምንድነው የሚሆነው? የልቡ ስለተሰበረ ባለመቀበሉ። አንዳንዴ በህይወታችን የደረሰብንን መጥፎ ነገር ጠባሳ ወይም ደግሞ የልብ ስብራት መቀበል አለብን ብዬ አስባለሁ። ሁለተኛው የተሰበረን ልብ ደግሞ ለማከም ልምዳችንን መቀየር ነው። ለምሳሌ ከዚህ ፊት ከነበረው ልባችንን ከሰበረው ሰው ጋር የምናሳልፍበት ቦታ ካለ፣ የሰውየው ፎቶ ካለ፣ ሰውየውን ሚሴጅ የተላላክ ነው ካለ፣ የእሱ ስጦታዎች ካሉ እነዛን ነገሮች ውልቅ አድርጎ ከኛ ጋር ማውጣት ነው ያለብን። እሱን የሚያስታውሰን ነገሮችን በሙላ ማጥፋት ነው ያለብን። ይሄ የተሰበረ ልባችንን ያክመዋል። ከዚህ በተጨማሪም ደግሞ ሌላ አዳዲስ ልቦች መውሰድ፣ ለምሳሌ ወደ መንፈሳዊ ቦታ ማትሄጂ ከሆነ ልብሽ የተሰበረ ከሆነ ወደ መንፈሳዊ ቦታ ስትሄጂ ልብሽ ይታከማል። አዳዲስ የሚያዝናኑሽን ነገሮች፣ አዳዲስ ጓደኞች በፈጠርሽ ቁጥር አዳዲስ የሆነ ልምድ ታካብቻለሽ። እነዚያ ነገሮች እያረሱሽ ይሄዳሉ።
ሶስተኛ ደግሞ የተሰበረ ልብ የሚያክመው አስተሳሰባችንን መቀየር ነው። በነገራችን ላይ የሰው ልጅ አስተሳሰቡን መቀየር ባንዴ አይችልም፣ ከባድ ነገር ነው። ነገር ግን በዛ በተሰበረው ልባቸው ዙሪያ ያለውን አስተሳሰባችንን መቀየር አለብን። አንደኛው መቀየር ያለብን ዛሬ ያለው ህይወት የተሰበረ ልብ ውስጥ ሆነን ያለው ህይወት ብንኖርም ላይፍ ግን እንደሚቀጥል ማሰብ አለብን። ሌላ ቀን እንደሚኖር ነገም ሌላ ቀን እንደሆነ ማሰብ፣ ነገ ደግሞ በእኛ ህይወት ውስጥ አዲስ የምንፈልገው አይነት ሰው ጥሩ ሰዎች እንደሚመጡ ማሰብ መቻል አለብን። ስለዚህ ይህ አስተሳሰባችንን በመቀየር ልባችንን ማከም አለብን። አራተኛ ላይ ደግሞ የውጭ ተመልካች መሆን በጣም አስፈላጊ ነው። የውጭ ተመልካች መሆኑ ማለት ምንድን ነው? ራሽናል፣ ይሄ ምክንያታዊነት መሆን። ለምሳሌ ልቡ የተሰበረው ሰው ሲኖር የምንመክረው ምክር አለ አይደል? እንደዚህ አትሁን፣ እንደዚህ አታድርግ፣ ራስን አትጉዳ፣ ነገ ሌላ ሰው ያጋጥማል ምናምን ብለን ሰው እንደምንመክረው እኛም ራሳችንን መምከር መቻል አለብን። ራሳችንን ትክክል አይደለሽም፣ ነገ ሌላ አንቺን የሚወድሽ ሰው ይመጣል፣ ነገ ሌላ ብዙ እድሎች ያጋጥሙሻል እያልሽ ራስሽን ጥሩ ጥሩ ነገሮችን መምከር መቻል አለብሽ። ከዚህ በተጨማሪ ማስመሰልም ቆንጆ ነው። ራስሽን ሌላ አዲስ ሰው አድርገሽ ልክ በፍቅር እንዳልተጎዳ አድርገሽ ራስሽን ማስመሰል ብዙ ያስመሰልሽ በሄድሽ ቁጥር ልምድ ስለሚሆን አስፈላጊ ነው ብዬ አስባለሁ። አምስተኛ ደረጃ ደግሞ የሚጠቅመው የተሰበረ ልብ ለማከም ያለፈውን ነገር የምታዩበት አመለካከት መቀየር አለበት። ምናልባት ያ ሰው ጎርታችሁ ሄደው ልባችሁን ጎርታችሁ ሄደ ሰው እናንተ ላይ ብዙ መርዝ ረጭቶ ሊሆን ይችላል፣ በብዙ ነገር አስቀይማችሁ ሊሆን ይችላል፣ በብዙ ነገር ሸርተት ብሎ ሊሆን ይችላል። ብቻ ያንን ነገር እሱ ያደረገው በእናንተ ላይ መጥፎ ነገር አስባችሁ ልባችሁን ማጽናናት መቻል አለባችሁ። ከዚህ በኋላ እንኳን ያልተጎዳው ሳይቃጠል በቅጠል እንደሚባለው፣ እንደውም አብሬ ብቆይ ብዙ መጥፎ ነገር ያደርግብኝ ነበር፣ እንደውም እንደዚህ ልቤ ተሰብሮ ከሱ በኋላ ከዚህ በኋላ ያለው ነገር ከሱ ጋር ያለኝ ነገር እንዲያቆም በመሆኑ ብለሽ ፈጣሪ ማመስገን መቻል አለብሽ። ቢቆይ እኮ ይሄ ሰው ይበለጣል፣ እስከ ሞትም ልደርሽ ትችላለሽ። ብዙ እህቶቻችንን መመልከት እንችላለን፣ በንዴት በልባቸው ተሰብሮ ፊታቸው ጥብስ ብሎ ካለ እድሜያቸው ያረጁ ብዙ እህቶቻችን አሉ። ስለዚህ እዚህ ደረጃ ለመድረስሽም ከደረሽም ደግሞ በህይወት መኖርሽ ራሱ ትልቅ እድል ለሆነ እንጂ ስለዚህ ራስሽን ብትንከባከቢ ከዚህ ፊት የነበረሽ ቁመና ማምጣት ትችላለሽ። ስለዚህ አንድ ልብ ለማከም ያለፈውን መጥፎ ነገር በማስታወስ ወደፊት የሚጠብቅሽ መልካም ነገር በማሰብ መቆየት ጥሩ ነው ብዬ አስባለሁ። ከዚህ በተጨማሪም ደግሞ እምነት ሊኖረን ይገባል። ትክክለኛው ሰው ነገ በህይወታችን እንደሚመጣ እምነት ማድረግ፣ እምነት በራሳችን ላይ ማሳደር አለብን። ከሁሉም በላይ ደግሞ በፈጣሪ እምነት ማሳደር አለብን። የደረሰብንን ነገር ፈጣሪ መተው በጣም አስፈላጊ ነው። የደረሰብንን ነገር ተበቃዩ ፈጣሪ ነው እንጂ እኛ አይደለንም። ስለዚህ ይህን ነገር በማስታወስ ጥሩ ጥሩ ነገሮች ማድረግ እንችላለን ብዬ አስባለሁ። ይሄ ሀሳብ ሲጠቃሚ ከሆነ ከስር ኮመንት ስጡ፣ ሼር አድርጉት። አዲስ የገባችሁ ሰዎች ደግሞ ሰብስክራይብ አድርጉ፣ የደወል ምልክቱን ተጫኑ። ሌላ ጠቃሚ በሆነ ቪዲዮ እንመጣለን። አመሰግናለሁ።